ሰላም እንዴት ናችሁ? ስሜ ዮርዳኖስ ይባላል። እንኳን ወደ ዮርዳኖስ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። የዛሬው ደግሞ አሎ ቬራ ሊፍ ይባላል። የሬት ቅጠል ነው መሰለኝ በአማርኛ የሚባለው ካልተሳሳትኩ። እና ለብዙ ነገር ይውላል። አሎ ቬራ ለ ስኪን ትሪትመንት ለቆዳችን ብዙ ሰው ይጠቀማል። ለጸጉር እንደገና ደግሞ ለሚጠጣ ነገር ብዙ ነገር ዲዚዝን ለማጥፋት ኪዩር ለማድረግ ይጠቀሙታል ማለት ነው። ዛሬ ግን እኔ ፎከስ ማደርገው እንዴት አድርገን ጸጉራችንን ብዙዎቻችን ይሄ የብዙዎቻችን ችግር ነው የብዙዎቻችን ሴቶች ችግር ነው። ጫፉ ጸጉራችን ይሰነጠቃል ወይም ደረቅ ነው ወይም ደግሞ ይበጣጠሳልና እሱን እንዴት አድርገን መንከባከብ እንዳለብን አብረን እናየው ነው የሚሆነው። because እኔም ከዚህ በፊት ሞክሬው አላቅም ቅጠሉን ግን አሎ ቬራ ጄሉን ይሄንን ተጠቅሜው አውቃለሁ። ይሄንን ፊቴ ላይ ተጠቅመው ነበር እና ደግሞ የሚጠጣውንም ተጠቅሜ አውቃለሁ። ዛሬ ግን እኔ የምጠቀመው እንደ ሄር ማስክ ነው። እንደ ሄር ማስክ ስንጠቀመው ተያይዞ ሞይስቸራይዝ ያደርግልናል ያጠራልናል ቆዳችንን ስካልፑን ምናምን ጽድት ያደርግልናል። እሱ እንዴት እንደሚዘጋጅ ለማየት አሁን ወደ ኪችን አድርገን እንደምናዘጋጅ ነው የምናየው። በመጀመሪያ ይሄ እዚህ ጋር የሚታየንን ነጭ ነገሩን አላስፈላጊ ስለሆነ ቆርጠን እናወጣዋለን። ሾክ ነገር ስለሆነ መቁረጥ አለብን። በነገራችን ላይ አገር ቤት ለምንገኝ ሰዎች እንደውም በጣም ቀላል ነው ለማግኘት። ይሄ በየቦታው የሚበቅል እንትን ነው ቅጠል ነው። እዚህ ሌላ ቦታ ዩሮፕና ምን ለምንኖር ግን ኦርጋኒክ ሾፖች ውስጥ እነዚህ የኢንዲያን ሾፖች ውስጥ ምናምን እናገኘዋለን ማለት ነው። ይሄን እንዲህ ከቆረጥኩ በኋላ በተወሰነ እንደዚህ በትንሽ በትንሹ ሸነሽነዋለሁ ማለት ነው እንዲመቸኝ። እዚህ ጋር ይኸው በቦል ውሃ ላይ ሁሉንም ከተውና አጥበዋለሁ ማለት ነው። እያዘጋጀሁኝ ስለ አሎ ቬራ ጀል ወይም ስለ ሬት ቅጠል የተወሰነ የማቀውን ያህል አካፍላችኋለሁ። የሬት ቅጠል ኢንዛይምስ እና ቪታሚንስ በውስጡ አለው። ቪታሚን ኤ ሲ እና ኢ አለው። ይሄ ደግሞ የተጎዳውን ሴል አስወግዶ ስካልፓችን ላይ በእነሱ ምትክ ደግሞ አዲስ ጤነኛ የሆነ ሴል እንዲያድግ ያደርጋል። ይሄ ደግሞ ጸጉራችን ወዝ እንዲኖረውና ጤነኛ ጸጉር እንዲኖረን ያደርጋል። በተጨማሪም አሎ ቬራ ጀል ቪታሚን B12 እና ፎሊክ አሲድ የሚባል አለው። ይሄ ደግሞ ጸጉራችን እንዳይወድቅ እንዳይበጣጠስ ይረዳናል ማለት ነው። በብዛት አሁን ጸጉራችን እየወደቀ ያስቸግራናል ይበጣጠሳል የምትሉ ሰዎች ለማፍታታትና ሞር እንትን እንዲፍታታልን ወዛማ እንዲሆን እንዳይወድቅብን ይሄ አንዱ ነው ሊረዳን ይችላል ማለት ነው። በተጨማሪ የደም ዝውውራችንን እንዲጨምር ያደርጋል የሬት ቅጠል ማለት ነው። በዛ ላይ ደግሞ አንቲ ፈንጋል ወይም አንቲ ቫይራል የሚባል ፕሮፐርቲ ያለው የሬት ቅጠል ያ ማለት ስካልፓችን ላይ ጸጉራችን ስር ያለው ቆዳ ማለት ነው pH ሌቭሉን ያስተካክልልናል ወይም ባላንስ ያደርግልናል። ይሄ ደግሞ አሁን ፎሮፎር የሚያስቸግረን ሰዎች ካለን ፎሮፎራችን ይቀንሳል ማለት ነው። ለምን ቫይረስ አይኖረውም ፈንጋይ አይኖረውም ወይም ቫይረስ አይኖረውም ማለት ነው። ጸጉራችንን እንዲቀንስ ስለሚያደርግ pH ሌቭላችንን ባላንስ ስለሚያደርግልን ፎሮፎራችን ይቀንሳል ወይም ደግሞ እንዲጣፋ ያግዘናል ማለት ነው።
ከዚህ ጋር በተያያዘ ብዙ ኢንተርኔት ላይ ብዙ ሰዎች የጸጉር እድገትን ያፋጥናል የሚሉ ብዙ ሰዎች አሉ። ግን በጣም ትንሽ የሆነ ጥቂት የሆነ ክሊኒካል ኤቪደንስ ነው ያለው። ስለዚህ እኔም አሁን ከተሞክሮ የተነስቼ አዎ ያሳድጋል ምናምን ልላችሁ አልፈልግም። ወደፊት ግን የሚያሳድግ ከሆነ ያ ያሳድጋል ልላችሁ ይችላሉ። ግን እድገቱን ሊረዳ ይችላል because ጤናማ የሆነ ጸጉር አስተዳደግ ካለው ማለት ስካልፓችን ጤናማ ከሆነ ምንም አይነት ፈንጋይ ባክቴሪያ ቫይረስ ምናምን ከሌለው ጸጉራችን ጤናማ ከሆነ የጸጉር እድገታችን ፍጥነት ይጨምራል ማለት ነው። ከዚያ አኳያ ሊረዳን ይችላል ብዬ አስባለሁ። በተጨማሪ ሌላ መላችሁ እንግዲህ ይሄኛው አሁን እንደምታዩት ቪዲዮ ላይ ውህዱን የ አልመንድ ኦይል እና አርገነን ኦይል ከአለቬራ ቅጠሉ ጋር ወይም ደግሞ ከሬት ቅጠሉ ጋር እንዴት አድርጌ እንዳዘጋጀው አይታችሁታል ቪዲዮ ላይ። እና ይሄንን ውህድ አዘጋጅቼ ጨርሻለሁኝ። እንግዲህ በሚቀጥለው አሁን ቪዲዮ እንዳይረዝምልኝ በሌላ ቪዲዮ ደግሞ እንዴት አድርጌ ጸጉሬ ላይ አፕላይ እንደማደርገው እንደምጠቀመው ይዤላችሁ መጣለሁ ማለት ነው። በሌላ ቪዲዮ እስክንገናኝ አይ ሆፕ እንዴት አድርገን የአለቬራን ቅጠል አዘጋጅተን ለጸጉራችን መጠቀም እንደምንችል የጠቀማችሁ ይመስለኛል ወይም የሆነ ሰው ጠቅሟል ብዬ አስባለሁኝ። በሌላ ቪዲዮ እስክንገናኝ የዛሬ ሳምንት ሰዎች ይበለን፣ ሰላም ሁኑ።